በአማራ ክልል ሰሜን ሸዋ እና የኦሮሞ ብሔረሰብ አስተዳደር ዞኖች በጽንፈኛ ታጣቂ ቡድኖች በተፈጸሙ ጥቃቶች በግፍ ከተገደሉት ባሻገር ከሩብ ሚሊዮን በላይ ህዝብ መፈናቀሉ ይታወቃል ይህ ክስተት የክልሉን ወጣቶች እንዳሳዘን የሚገልጹት የክልሉ ወጣት ማህበራት የከተማውንና አካባቢውን ተጎጆዎች መልሶ ለማቋቋም የሚደረገውን ጥረት ለማገዝ አደረጃጀት ተፈጥሮ የማነቃነቅና የጉዳት መጠኑ የመለየት ስራ ካለፈው ሳምንት ጀምሮ እየተከናወነ መሆኑን አሳውቀዋል ሀብቴ ማሰባሰብ ስራውን እስከ ግንቦት 10 2013 ዓ ም ለማጠናቀቅ ታስበው ወደ ስራ መገባቱን ጠቅሰውም መንግስት ያጣየ ከተማን ለመገንባት ከሚያደርገው እንቅስቃሴ በተጨማሪ ወጣቱ የራሱን አስተዋጽኦ እንዲያደርግ ሀብት የማሰባሰብ ስራ መጀመሩን አስታውቀዋል ሀብት የማሰባሰብ ስራው ቤታቸው የተቃጠለባቸውን የህብረተሰብ ክፍሎች ቤት ለመገንባት የሚያስችል ቆርቆሮና ሌሎች የፋብሪካ ውጤቶችን የሚያጠቃልል መሆኑንም አክለዋል ስራውን በተደራጀ አግባብ ለመምራት ከሁሉም ዞኖችና ከተማ አስተዳደሮች የተውጣጡ የወጣት ተወካዮች አስፈላጊው ግንዛቤ ተፈጥሮላቸው ወደ ስራ መገባቱንም አመልክተዋል እኛ እስከ ግንቦታ አስር ድረስ ሀብቱ በሁሉም ዞኖች ና ወረዳዎች መሰብሰብ አለበት ላል አቅጣጫ ወርደናል በዛ ደረጃ ሀብቱ ተሰብስቦ የተደራጀ አስር ቀን ቦታው ላይ ቆይተን መገንባት አለብን ቅድ አስር ቀን ለምሳሌ እስከ ግንቦት ስር ቢያልቅ ከአስር እስከ ሀያ ባለው አጣየና አካባቢ የፈረሱ አካባቢዎች ላይ ዞኖችን ከፋፍለን አንዳንድ ከተማ ሰጥና እዛው ላይ እንዲገነቡ አካባቢው እዛ አጣይ አካባቢ ያሉ እኛ ሰሜን ሸዋ ወጣት ሽ ማህበር አማራ ማህበር ተጎጆዎችን የመለየትና እዛ አካባቢ በተለይ በግንባታ ልምድ ያላቸው ወጣቶች ለመገንባት የሚችሉ በነጻ አገልግሎት መገንባት የሚችሉ ወጣቶች ቀድሞ ወይም ስራ እንዲሰሩ እኛ ደግሞ ሀብቱን ለይተን እዛ ቦታ ላይ መተን እንደምንገነባ የተግባባ ነው በዚህ ደረጃ ሁሉም ዞኖች ቁርጠኛ ናቸው ወደ ስራ ይገቡም አሉ በጣየ ከተማ የተከሰተው ችግር ሰው የሆነን ፍጡር ሁሉ ስሜት የሚነካ ጉዳይ ነው ይላሉ ህብረተሰቡን በማስተባበር የዕለት ዳራሽ የሚሆን አልባሳትና ምግብ እንዲሁም የገንዘብ ማሰባሰብ ስራ እየተከናወነ መሆኑን ጠቅሰው የህብረተሰቡ ምላሽም የሚያበረታታ መሆኑን አክለዋል የተከሰተው ነገር እንደ አማራ ብቻ ሳይሆን እንደ ማንኛውም ሰባዊ ፍጡር ይሄ ጉዳይ የማይነካው ሰው አለ ብዬ አላምን። ስለዚህ ሰባዊነት ነው ይሄ ሌላውን ነገር እንኳን ብንቶ ኢትዮጵያዊ እንኳን ባትሆን የሌላ አለም ተወላጅ እንኳን ብትሆን እንደዚህ አይነት በሰው ላይ እንደ ዱር አውር እየታደነ መገደል መታረድ መፈናቀል ይሄ ከባድ ነገር ነው ይሄ ሁሉንም ሰው ስሜት ይነካል ስለዚህ ለዚህ ድጋፍ ማያደርግ ሰው አለ ብዬ አላምነው የመንግስት ኃላፊነት የአንበሳውን ድርሻ ብይዝም መንግስት ማገዝ እንደሚጋባ ያመላክተው የባህር ዳር ከተማ አስተዳደር ወጣቶች ማህበር ያጣየ ከተማ ህብረተሰብ የደረሰበትን ችግር ለማቃለል ወጣቱን የማነቃነቅ ስራ እየተከናወነ መሆኑን አሳውቋል የተለያዩ ድጋፎችን ለማድረግ ለምሳሌ ዱቄቶችን በየሰፈሩ በመሰብሰብ አዘርትን እህል ጤፍ ማሽላ የተለያዩ ነገሮችን በገንዘብ እንደዚህ ገንዘቦችን እየሰበሰብን ለነሱ ገቢ ለማድረግ ጥረቶችን ያደረግነ ነው ቆርቆሮ ምስማሮችንም ስሚንቶም እነሱ ለመልሰን ለማቋቋም ማለት ነው ማህበረሰቡም ወጣቱ የጀመረውን የአጣየከተማና አካባቢዋ ማህበረሰብ መልሶ ለማቋቋም ድጋፉን አጠናክሮ እንዲቀጥልም መልእክት አስተላልፈዋል የአማራ ወጣቶች ማህበር 1ሁ ሚሊዮን አባላት እንዳሉት ተመልክቷል